ያው እንደሚታወቀው ሃይማኖቶች ትልቅ ሚና አላቸው በሰው ህይወት ውስጥ። ሰዎችን ወደ ተለያዩ መዳረሻ ወደ ተለያዩ እድገቶች አድርሰዋል። ትልቅ ባለውለታዎች ናቸው። ወደ ጥበቡም ይሁን ወደ ሌሎች ነገሮችም ህይወትን እንድንረዳበት የምንችልበት መንገዶች መነጽሮች ሰጥተውናል። ከዛ ከነዚህ ሃይማኖቶች አንዱ እስልምና ነው። እስልምናና አርትን ለመረዳት ምናልባት ትንሽ ስለ እስልምና ማውራቱ ጥሩ ይመስለኛል። እና እስልምና ላይ ምን ማለት ነው? እንዴት ከአርቱ ጋር ይገናኛል? ምን ካገናኘ ነው እስላሚክ አርት ምን እንደሚለው ላይ በግልጽ ማየት እንችላለን። እና እስልምና ወይም እስላም የሚለው ስም የአምላክ ወይም የፈጣሪ ስም ነው። ከእሱ ስም የወጣ ስም ነው። እና ሰላም የምትለው የአምላክ ስምን ነው እዚህ ጋር የምናገኘው። ስለ እስልምና የአምላክ ስምን ነው የሚወክልልን። ይህ ሰላም ማለት ምን ማለት ነው? ሌላ ነገር ሰላም ከራስ ጋር፣ ሰላም ከማህበረሰብ ጋር፣ ሰላም ከአገር ጋር፣ ሰላም ከተፈጥሮ ጋር፣ ሰላም ከዓለም ጋር እና ሰላም ከእንስሳት ጋር ነው እንግዲህ የሚወክልልን። ይህ መስተጋበር ነው እንግዲህ እንደ እስልምና የምንማርበት። ስንኖር፣ ስንሰራ፣ ስንንቀሳቀስ እነዚህ አምስት ነገሮች አጣምረን ነው ልንል የሚገባን። ስለዚህ በእነዚህ አምስት ነገር ላይ የሚያስማማ ነገሮች እስካሉ ድረስ እነዚህ አምስቱ ነገሮች በምን ይግባባሉ፣ በምን ይተሳሰራሉ የሚል ነገር እናመጣለን። እና ሲተሳሰሩ አንዱ የሚያስተምራቸው እውቀት ነው። ያው ቁርአን ቃሉ እንግዲህ ማወራሽ ያለው ከአስተምሮት አኳያ ነው። እና አንድ ሰው በቅድሚያ ማወቅ የሚገባው እውቀት ወይም ትምህርት ነው ማግኘት ያለበት። ከዛ ቀጥሎ ከእውቀት ቀጥሎ በምን ይተሳሰራል? በአርት ወይም በኪነጥበብ ይተሳሰራል። እስልምና የተጀመረበት አካባቢ ስንመለከተው ነቢዩ መሐመድ ያስተማሩበት የማይጽፍ የማያነብ ማህበረሰብ የነበረበት ነው። የአረቢያን ፔኒንሱላ ወይም አረቦቹ ያሉበት አካባቢ ምድረ በዳ የበዛበት እና ህዝቦቹ ደግሞ ተንቀሳቃሾች ናቸው። ከግመሎቻቸውና ከፍየሎቻቸው ጋር እየተንቀሳቀሱ የሚሄዱ እንደዚያውም በንግድም ላይ የተሰማሩ እንዳሉ ሁሉ እንደዛ አይነት ማህበረሰብ ውስጥ ነው የመጡት። የጽሁፍ ባህል ያልዳበረበት ግን የቃል ባህል በጣም የበለጸገበት፣ የቃል ስንል በግጥም የሚያስተላልፉበት እንደዚሁም ዊዝደም ሊትሬቸር የምንለው አለ። የዊዝደም የጥበብ ስነ ጽሁፍ አይነት በቃል የሚተላለፍበት ማህበረሰብ ነው። በዛ በጣም ያደጉ ናቸው። ቁርአን ሲወርድ 23 ዓመት ነው ቁርአን የወረደው እና በየጊዜው ነው ሲወርድ የነበረው እና ከህዝቡ ስነ ልቦና አኳያ በወቅቱ ግጥም የተወደደበት ጥሩ ነገር ነበር። ከፍተኛ ደረጃ ላይ የደረሰበት ወቅት ነበር እና አላህም በዛ ቋንቋ ነበር የሚያወራቸው ሰው በሚገባው። ቅድም እንዳትረሽልኝ እስልምና ሰውን በማስረዳትና በማሳመን ላይ የሚያጠነጥ ነው። ስለዚህ እንደ ጊዜው ነው የሚመጣልሽ፣ እንደ ጊዜው ነው የሚቀርብ፣ አንቺ ባለሽበት ሙድ ላይ ነው የሚመጣልሽ። ስለዚህ ያን ጊዜ ምን ነበር ከፍ ያለበት ነበረ? የግጥም ዘመን ነበረ። ሰው የሚገቡ ምን ነበረ? ግጥም ነበረ የሚገቡ። ስለ ቁርአን በኖረላቸው በግጥም በውበታቸው እንደ አንዳንድ ሰው ይሄማ ያንተ ቃለው ቁርአን ይሄማ አንተ የፈጠርከው ቢሆን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከራከሯቸው። የተወሰኑ ሰዎች ራስ መጤ ሃይማኖት ነው የአምላክ ቃል አይደለም። የሚገርምሽ አላህ ምንድን ነው ያላቸው? በጣም በሚገርምሽ ነገር ላይ አቅሙ ካላቸው ችሎታው ካላቸው ግጠሙ በላቸው እስቲ፣ ከተጠራጠሩ እስቲ ሞክሩት በላቸው፣ እስቲ ያምጡት ነው ያላቸው። ግጥምን በግጥም ውበትን በውበት ነው ማወራሽ ያላቸው። ቁርአን የፈጣሪ ቃል ነው። ፈጣሪ ውብ ነው። ውበት ምድርን ውብ አድርጎ የፈጠረ ነው። ምድርን ውብ አድርጎ ሲፈጥር ከሱ የሚመነጩ ነገሮች ሁሉ ውብ ናቸው። ስለዚህ የእሱ ቃል የፈጣሪ ቃል ውብ በሆነ መንገድ ሊነበብ ይገባል። ቃሉ ራሱ ውብ በሆነ ድምፅ መነበብ አለበት። በዛ ከሱ ጋር ተያይዞ ብዙ ሳይንሶች ቁርአን የሚነበብበት መንገድ ራሱን የቻለ ተጅዊድ የምንለው ተጅዊድ ማለት አሳምሮ በጣም በቆንጆ ድምፅ ማንበብ ማለት ነው፣ ማሰማት ራሱን የቻለ አንድ ሳይንስ አደገ።
አርት ደግሞ ቁርአን ለማቆየት ያደረገው ትልቅ ሚና አለ። ዛሬ ቁርአን ለዚህ የደረሰበት ወይም ያበቃው አንዱ አርቱ ነው። እንዴት ብትይ በድሮ ጊዜ ቁርአን ይጻፍ የነበረው ብዙ ቦታ ይጻፍ ነበር። ላይክ በቆዳ ላይ ይጻፍ ነበር፣ በከብት ቆዳ ላይ ይጻፍ ነበር፣ በጣም በሚገርሙ ሁኔታ በአጥንት ላይ ይጻፍ ነበር። ለማቆየት ሲባል ውበቱን ጠብቆ በአጥንት ላይ ይጻፍ ነበር፣ ድንጋይ ላይ ይጻፍ ነበር። እነዚህ ነገሮች ላይ ተሰብስበው እንዳለ ሳማሪያ የተደረጉት ለምን? ቁርአን በሁለት መንገድ ነበር ሲጠበቅ የነበረው። አንደኛው ቁርአን ብቻ በቃላቸው የሚያጠኑ ሰዎች አሉ። ያ በቃል የተጠናው እንዳለ ሆኖ በአርት ወይም በስክሪፕት ይቀመጥ ነበረ። በምን ላይ? በቁሳቁሶች ላይ እንዳልኩ፣ አጥንቶች አለ፣ ቆዳዎች አለ፣ ድንጋዮች ላይ አለ። በተገኘ አጋጣሚ በሙሉ ሲቀመጥ ነበረ። አርትም እስልምና ለማቆየት ቁርአን ለማሳረፍ ትልቅ ሮልም ተጫውታለች። በወሳኝ ነው ማለት ነው ያለው። ቁርአኑ ለአርት ያደረገው አስተዋጽኦ አለ፣ አርትም ቁርአን በማቆየት ላይ የተጫወተች ሚና አላት። አረቢክ ካሊግራፊ፣ የአረብኛ አጻጻፍ፣ የአረብኛ አጣጣል፣ ቁርአን በአረብኛ ስለተጻፈ እዚህ ጋር ተወለደ ራሱን ችሎ ማለት ነው። ብዙ አርቲስቶች፣ ብዙ የአርት ሰዎች ተፈጠሩ። ያ ሁሉ ግባቸው ምንድን ነው? ያን የፈጣሪ ቃል ውብ የሆነውን የፈጣሪ ቃል ውብ በሆነ ድምፅ እንደሚነበብ ሁሉ ውድ በሆነ አጻጻፍ ቁጭ ማለት አለበት። አይንን በሚማርክ ውስጥ ደግሞ ሀሴት ደስታ በሚፈጥር መልኩ ውስጥ በሚቀሰቅስ የሰውን ስሜት ሊኮረኩር በሚችል የጥበብ ክህሎት መጻፍ አለበት በሚለው እዛ ላይ ብዙ ጸሐፊዎች ብቅ አሉ ማለት ነው። ይሄ ቁርአን ወደ አርቱ ጋር ስታመጭ፣ ወደ ስነ ጽሁፉ ስታመጭ ምን ጠቀመን፣ ምን ፋይዳ ነበረው ብለህ ስትመለከች ሁለት ሶስት ነገር ማውጣት እንችላለን። አንደኛው ግጥም ውበት እንዲኖረው ከውበት አኳያ መናገር እንዲችል፣ ሌላው ግጥም ግጥም ብቻ ሳይሆን ተሻጋሪ መሆን እንዲችል ግጥምን፣ ሌላው ሶስተኛ ግጥምን ከተፈጥሮ ጋር ማስተሳሰር ኤሌመንቶች በዛ ቤት ስለነበሩ ወደ ስነ ጽሁፉ ከስነ ጽሁፍ ባሻገር ሰውን ከተፈጥሮ ጋር ማስማማትን፣ ማቀራረብን፣ ማዋሃድንም ከየታገኘዋለች እዛ ጋር ታገኘዋለች ማለት ነው ያለው። ስለዚህ እንደ ሪፈረንስ ማየት የምትቻቸው ነገሮች ናቸው። እዚህ ጋር የምታያቸው ያሉት ነገሮች እና እንዳልኩሽ ሞር ኤሪያም ባይሆን ስነ ጽሁፍ ላይ ብዛት ማች ጽሁፍ ላይ ያለው ሰው ቢሆን ግን ከቁርአን የምታያቸው ነገሮች አሉ። በማንበብም በማየትም የምታያቸው መሰናሰኖች እና መግባት በደንብ የምታያቸው ነገሮች ናቸው እዚያ አካባቢ ያሉት እና አይ ቲንክ የቁርአን መኖር ለስነ ጽሁፍ በተለይ ብዙ ግብአት ነው የሆነላት። ጥበብን ኪነ ጥበቡን በሁለት መሰረታዊ እንከፍልና አንደኛው የሚተገበር አርት የምንለው ነው። የሰውን ስራ የሚፈልግ እጅን የሚፈልግ ማለት ነው። ሌላው ደግሞ የሚገለጽ ነው፣ የቃል አርት የምንለው ነው። እዚህ ጋር ስነ ጽሁፍን እናያለን። እዚህ ጋር ወደዚህኛው እንምጣና ያኛውን በዛ ከጠቆምን የሚገለጸው አርት የቃል አርቱ እሱ ራሱ በሁለት ሄደ። ስነ ቃል ዝም ብሎ በቃል ሰዎች ያለ ጽሁፍ የሚያስተላልፉት የጥበብ አይነት አለ፣ የስነ ጽሁፍ አይነት አለ። ሁለተኛ ደግሞ በጽሁፍ መልክ የሚተላለፈው አለ ማለት ነው። እነዚህ በስፋት በጣም አደጉ፣ ብዙ ስነ ጽሁፎች መጡ ማለት ነው። ለዚህ ትልቅ አስተዋጽኦ አድርጓል ሃይማኖቱ ማለት ነው። ኪነ ጥበቡ ትልቁ ጉልበቱ ያለው ምንድን ነው ያለው? ሰውን ማሳመኑ ላይ ደስ ብሎት። ለምንድን ነው ይሄ ወደ ተወስደሻል መሰለሽ? በእስልምና አስተምህሮ ማስገደድ የለም። አንድ ሰው የግድ ሙስሊሙን ተብሎ አይገደድም። በምርጫ በፍላጎት ነው የሚሆነው። ግዴታ የለም በእስልምና ላይ። እንኳን እኛ አይደለም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የገዛ አጎታቸው ከእስልምና ውጭ ነበሩ። ነቢይ ናቸው፣ አጎታቸው ናቸው ያሉት። ወደ እስልምና እንዲገቡላቸው ፈለጉት። ግን አላህ ምንድን ነው ያላቸው? ከአንተ የሚጠበቅብህ ማድረስ ማሰማት ነው እንጂ ማስገደድ ያንተ ስራ አይደለም ብሎ ነግሯቸዋል። ስለዚህ በእስልምና አስተምህሮ ሃይማኖት ማስገደድ የለም። ግን ምንድን ነው ያለው? ማስረዳት ማሳመናል። ኪነጥቦችን ነው የምትሰራው። በእስልምና አእምሮሽ ደስ ብሎሽ እስልምና እንዲቀበል የሚደረገው በኪነጥበቡ ነው። እስልምና በጣም ጥንቃቄ የሚሰጣቸው ፓርቶች አሉ። አንደኛ ምድርን ማስቀጠል መቻል፣ ህይወት ማስቀጠል መቻል ሚብል አስረዳሽ ሞክራለሁኝ። ሁለተኛ የሰው አእምሮ መጠበቅ
የሱ አምር መጠበቅ መቻል አለብሽ። ሶስተኛ የሱ ክብር መጠበቅ መቻል አለብሽ። እነዚህ በእንደም ይሰሩት አሁን በኪነ ጥበቡ ነው የሚሰሩት። በእስላሚክ አርት ነው የምትከለጫቸው። ይሄ ኪነ ጥበቡ አርቱ ወደ ማንም ያመዘነ መሰለች ወደ ሩህ ወደሚባለው ወደ መንፈሳችን ተዛነበለው። የሰው ልጅ ደግሞ ስጋም አለው ነፍስም አለው መንፈስም አለው። ስለዚህ ኪነ ጥበቡ ማንቀለብ ነው የሚሆነው የመንፈሱ ወይንም በእኛ አባባል የአላህ ስንፋስ ቀለብ ነች፣ ውበት የሱ ቀለብ ነች። ስለዚህ የሰው ልጅ ደግሞ ከአምላክ ስንፋስ ከተገኘ ድረስ የሱ የሚወዳቸው ነው ልናሳይ ይገባናል። ለምን ስያመች ሰላም ብለናል። ሰላም ሰላም ማን ነው? የአላህ ስም ነው ብለናል። ውበት ማን ነው? ውበት አላህ ውበት ነው። ምን ይወዳል? ውበት ይወዳል። አላህ ጥበብ ነው፣ ጥበብን ይወዳል። ስለዚህ እሱ የሚወዳቸው ሰዎች ከማን ይጠበቅብናል? እኛ እሱ ስንፋስ ስለሆን በእኛ ሊገለጹብን ይገባሉ እነዚህ ነገሮች። በምናችን በተግባራችን። ያ ተግባር ማን ነው? ጥበብ፣ ኪነ ጥበብ። የምትያጁ መገር በሙሉ ያሳሰሩ ያግባቡ አንድ ላይ ቋጥረው ልጅ በሰላም ወደ ስም ያስኬዱ ነገሮች ናቸው። ስለዚህ ሪቹዋሎች በዚህ መስተጋብር ላይ ማየታችን ጥሩ ይመስለኛል። ሌላ እንውሰድ፣ ቪዥዋል አርት ላይ እንውሰድ። ለምሳሌ አሁን ዛሬ የሚጠናው አረብ ሲክ የምንለው የት ነው የተወለደው? ውልደቱ ቁርአንን ለማሳመር ነው። ዋናው መነሻ ሀሳቡ ቁርአንን ለማሳመር ነው እንጂ ሌላ መልክ ነው የሚይዘው። አረብ ሲክ ምን ነው? ከምን ጋር ነው የምናያይዘው? ከስዕል ጋር ነው። ስዕል ፔይንቲንግ ጋር ይያያዛል። ግን እንደ ፔይንቲንግ የራሱን ቅርጽ ሌላ መልክ ይዞ ነው የሄደው። ስዕል ሌላ ሰውን መሳል ነው አይደለ? ሌላው ዓለም እዚህ ሃይማኖቱ ስለሚገድበው ሌላ መልክ እንዲያድግ ነው ያደረገው። ፈነል ኸጥ ወይም ፈነል ረሽቅ የምንለው የአረብ ሲክ የምንለው ማለት ነው። ለምንድን ነው ሰውን መሳል በሃይማኖቱ አይፈቀድም? ለምን? ኖርማሊ አርቲስት የሚሞክረው ፈጣሪን መኮረጅ ነው። የፈጣሪን ስራዎች መስራት ይፈልጋል። የእሱን አስመስሎ መስራት ይፈልጋል። ስለዚህ በእስልምና ሃይማኖት ግን ሰውና ሌሎችን ፍጡራን ይለያል አስተምሮቱ። ሰውን አስመስሎ መስራት አይፈቀድም ሰውን። ስለዚህ አርቲስት እዚህ ላይ ሙስሊም አርቲስቶች እዚህ ላይ አልደከሙም። ወደ ፐርፎርሚንግ አርት ስንመጣ በእስልምና ሰላት ነው እንግዲህ እኛ የምንታወቅበት ትልቁ መገለጫ ሰላት ነው ያለው። ፐርፎርማንስ እንግዲህ አክቲንግ ነው የሚጀምረው እና አርቱ ከእጥበት ነው የሚጀምረው። እጥበት ምን መሆን አለበት? ውበት ሊኖረው ይገባል። ንጹህ ውሃ ከስቴፖች ጠብቀሽ ውበትን ጠብቀሽ መታጠብ መጀመር መቻል አለብሽ። ስትታጠቢ ምን እንደምታደርገው ቅድም እንዳልኩሽ ኪነ ጥበብ ሲደመር ውበት ነው ፎከስ ያለው። ስለዚህ በመታጠብ ይጀምራል ፐርፎርማንሱ ማለት ነው ያለው። ታጥበሽ ምን ካረክሽ በኋላ ምን ከጨረሽ በኋላ አላህ ሁሌም በየቀኑ አምስት የምሰግደው አለ። አምላክ የምናመሰግንበት ስግደት አለ የምናደርሰው። ያ ፐርፎርሚንግ አርት ነው የምታደርገው። ተነሰሽ ለሰላት ቆመሽ እጅሽ ወደ ላይ አድርገሽ ሰላት ስትጀምር ምንድን ነው ያለው? ሁሉ ነገር ትቼ አንተ ፊት ቆም ያለው ነው ፐርፎርሚንግ አርት ማለት ነው። ሞረ የምታመላካቸው ነገሮች አሉት እና ዞሮ ዞሮ ምንድን ነው ትልቁ እስላሚክ አርት ጋር ትልቅ ሊሰማርበት የሚገባው እስላሚክ አርት ለበጎ አላማ የአምላክነት ትልቅነት የሚያከብር ወደ እሱ መዳረሻ የሚያደርግሽ ሰላም የሚሰፍን። ለምን በእስልምና አስተምሮ እች ምድር ለሰው ልጅ የተሰጠች አደራ ነች። እንዲያስተዳድራት፣ እንዲንከባከባት፣ እንዲጠብቃት ማን የተረከበው? የሰው ልጅ ነው ያለው። የሚጠብቀው ነው በሰላም ከሆነ በማግባባት ከሆነ እስልምና የመጣው በማሳመስ ከሆነ ድረስ እዚህ ጋር አሁን ማን የሚጠቀመው አርት ነው ያለችው። አንድ ሙስሊም ሙስሊምነቱ ከሚያረጋግጥ ነገሮች አንዱ በአመት አንድ ሀጅ ማድረግ መቻል አለበት። ሀጅ ይሄዳል። አብርሃም የተወለደበት የአብርሃም ቦታ የሚባል አለ። እስማኤል የነበረበት ቦታ አለ። አብርሃምና እስማኤል የሰሩት ቦታ ነው ነካባ ላይ። አንድ ሙስሊም በየአመቱ እዛ ሄዶ ያደርጋል። ምንድ የሚያደርገው ካባን ሰባት ጊዜ ይዞራታል። ፐርፎርማንስ ሆነ ማለት እዛ ሄዶ ድንጋይ ይወረውራል። መጥቻለሁ አለሁኝ ሲምቦሊካል እየተናገረ ነው ያለው። እዛ አሁን እየተወነ ነው ያለው። ስለዚህ አይዲያው አለ፣
ፐርፎርማንሷል ቪዥዋሉ እንደገና ሆነም እዚህ ጋር አለ። ስለዚህ ቪዥዋል እና ፐርፎርማንስ አርቱ ነው እንግዲህ ተደባ ወደ ሰው ጋር መታመጨው። አሁን ያው አሁን ያለው ስነ ጽሁፍ እንዳለ የድሮዎቹን ወስዷል። ልክ አረቡ ዓለም ወይም ሙስሊሙ ዓለም በቅኝ አገዛዝ ስር ሲወድቅ ከምዕራቡ ዓለም ጋር ሲገናኝ ኮኔክሽኑ የፈጠራቸው አዳዲስ የስነ ጽሁፍ አይነቶች አሉ። መንገድ ነው ወደ አራት እንከፍለዋለን ሲገቡ። ሙሉ ለሙሉ ምዕራቡ ዓለም ጋር ሲተዋወቅ የተፈጠረው የስነ ጽሁፍ አይነት፣ ሙሉ ለሙሉ የምዕራቡ አዲስ ነገር ነው የመጣው። እዛ ጋር የታየው ነገር አብርሆት አለና እንዳለ እንውሰደው። ለምንድን ነው እዚህ ወደኋላ የምትጎትቱን ያሉ አሉ። እዚህ ጋር ምን አለ እኛ ጋር ብለው የተነሱ አሉ። ሁለተኛው ግሩፕ እሱንም ወስደን የእኛ የምንጨምርበት ያሉ አሉ። ሶስተኛው እነዚሁ ራሳቸው ደግሞ የእስልምና መሰረት ነውና ከሃይማኖት ጋር ያያይዙታል። ከመብራቡ የምንውሰድ የእኛንም የምንውሰድ ሃይማኖታዊ ይዘቱንም ሳይጥስ የሚል ያሉ አሉ። ሙሉ ለሙሉ ኢግኖር ያደረጉ ደግሞ አሉ። በፍጹም ከዚህ የሚመጣ ነገር ምንም ጥቅም የለውም ብለው ራሳቸውን የገደቡ አሉ። በሃይማኖቱም በሌላውም ሃይማኖት ውስጥ በሌሎችም ሰዎች ማለት ነው። ይህ የሞደርን ሲስተሙ በኮምፐቲሽን የተገነባ ነው። እስልምናንም ኮምፐቲሽን ላይ ሳይሆን እስልምና ፎከሱ አብሮ መስራት ላይ ነው ያለው። የአሁን ዘመን ደግሞ ፉክክር ላይ ያዘነብላል። ስለዚህ መጣረዝን ታያለሽ። ዘመናዊ ኪነ ጥበብ በውስጡ ሀብት ማግኘት መንገድ አለው። በተቃራኒ እስልምና ነው ምንድን ነው ያለው? የህዝብን አንድነትን ማስታረቅን ማስማማት ጋር ነው የሚያጠነጥነው። ሁለት የምታያቸው ነገሮች አለና ኢስላሚክ አርት ብቻውን ሲቆምና ከዘመናዊ አርት ጋር ሲገናኝ ምን ይመስላል የሚለውን አብሮ ማየቱ ጥሩ ይመስለኛል። እና በሁለቱ ከፍዬ ባይልሽ ደስ ይለኛል። አንደኛው ኢስላሚክ አርት ከዚህ ከኮምፒቲሽኑ ዓለም ጋር እየተፎካከረ ያለው ምንድን ነው? የራሱን ሰርክ ድባብ በመፍጠር የራሱን ማህበረሰብ በማንቃቱ ላይ ይሄ ዘመናዊነት የሚያመጣበትን ተግዳሮቶች በማመላከት ዘመናዊነት ጥቅም እንዳለው ሁሉ ጉዳቱን በኢስላሚክ አርቱ በነሽዳዎቹ በግጥሞቹ የዘመናዊነት ድክመቶቹን ነቅሶ በማውጣት በኪነጥበቡ በአንድ መንገድ ያመላክተዋል። ስለዚህ ከዘመናዊነት ያለበት ኮምፒቲሽን በዚህ መንገድ ኮምፒቲሽን ሳይሆን አብሮነት ነው፣ በጋራ መሰራት ነው፣ አብሮ መሄድ ነው የሚለውን ይሰብካል። ሌላኛው ኢስላሚክ አርት እየሰራ ያለው ምንድን ነው ያለው? የሙስሊም ንቃተ ህሊና ኢስላሚክ ቲቺንጉን በኪነጥበቡ ደግሞ እንደገና ያስተምረዋል። ከዚያውም ምንድን ነው የሚያስተምረው? ትናንት የነበሩት ታሪክን ወደ ዛሬ በማምጣት በግጥሞቹ በነሽዳዎቹ በመዝሙሮቹ የትናንት ማህበረሰብን ለዛሬ አርያ እንዲሆኑን ይገነባልናል። አስተምሮቶቹን እንዲዋሃዱን እንዲላበሱ ውስጣችን እንዲገባ አሁን በነሽድ ያስተምረናል፣ በጽሁፍ ያስተምረናል፣ በግጥሞቹ አሁንም እያስተማረን ይመጣል። ስለዚህ በሁለት መንገድ ላይ ነው የምናያቸው። ስለዚህ ግን ይበልጥ አሁን እየጠነከረ የመጣው ከወሱ ጋር ባለው ኮምፒቲሽን ላይ ሳይሆን ራሱን በራሱ እያበቃ ነው የመጣ ያለው።